አንተ እንዳልክ ብሎ ጽፎ ሳምንት ሙሉ ፌስቡክ ላይ ሲያሰድብ የነበረ ነው። እግዚአብሔር ይለት አርቲስት ሆን ደስ ይለኛል። ሆን አልችልም። ከዛ ለምን መዝጊያ እንዳደረገኝም አላውቅም። ሀገሪቱ እንደ መዝጊያ ችግር የለባትም ማለት የተሻሉ ሰዎች ስለ ጉዳዩ መዝጋት የሚችሉ በምንም ነገር የተሻሉ ሰዎች ባሉበት መድረክ ላይ እኔን መዝጊያ የሚያደርጉ ይደብረኛል። ልክ አይደለም ለማለት ነው። የሆነ ጊዜ ላይ በዱር እንስሳት መካከል በሽታ ተነሳ። በጣም ወረርሽኝ ነው እና ለበሽታው መንስኤ ሆኖ ለማጣራት ሁሉም ስብሰባ ተጠሩ እና አንበሳ ዳኝነት ላይ ነው። ብዙ ጊዜ የእንስሳት ተረቶች ላይ አንበሳ ነው ዳኛ እና ዳኛ ቢቀየር ማለት አንበሳ እስከ መቼ ብቻ የዱር እንስሳት አለቃ እንደሆነ ይቆያል? ጥሩ አይደለም። ሁሉ ቦታ ላይም አለ አንበሳ። አሁን ሁሉ ቦታ ላይም ያሉ ሰዎች አሉ። የሃይማኖት ጉዳዩ ላይ፣ ወጉ ላይ፣ አገሪቱ ስትወድቅ፣ ስትነሳ፣ ስትራመድ፣ ስትቀመጥ፣ በቃ የሌሉበት የለም እና ምን መርጥ የሚያምርብንም ብንይዝ ብዬ አስባለሁ። እና ሁሉም ይናዘዛል። የሰራው ነብር ተጠየቀ። የመጀመሪያ ነብር ያው እኔ ፍየል ከንረኛው በልቻለዋል በቃ አንተ ኃጢአት ነው ምናምን ተብሎ ሊወሰን፣ ስለ አንበሳ ራሱ መጀመሪያ መጋለጥ ነበረበት። አንበሳም እንደዚህ በግ ከነረኛው በልቻሉ ብሎ አሰብ ተናገረ። ሁሉም የራሳቸውን ተንኮል ተናገሩና እንግዲህ ውሳኔ ሊሰጥ ነው። አንድ እንስሳ ቀርታለች፣ የለችም። መጨረሻ ላይ አህያ ነች እና አርፍዳ መጣች። ስለማረፈዷ በጣም ተበሳጩባትና የሰራችውን ኃጢአት እንድትናገር ጠየቋል። ጌታዬ አሸክሞኝ በሚሄድበት ሰዓት እጅግ በጣም ራበኝና በጉዞ ወቅት ላይ ጎኔ ካለው እርሻ አንድ ጉንጭ ሳር በልቻለሁ ከሰው እርሻ የሰው ሰብል ብላ ተናዘዘች። ሁሉም የዱር እንስሳት ወደ አህያ ዞሩ። ለካ አንቺ ነሽ ወረርሽኝ እኛ ላይ አመጣሽው። ነብር ፍየል ከነ እረኛው በልቷል። አህያ ሳር ነው የበላቸው። ፍርድ ይዛባል፣ ሚዛን ይስታል። ይህን ሚሊየንስ የሰረቁት የትምህርት እድል ነው የሚያገኙት እዚህ ሀገር ላይ። በጣም በዛ ከተባለ ወይ ሚኒስተሩ ይሄዳሉ ወይ አምባሳደሩ ይሄዳሉ። ሁለት ብር የሰረቀው አደባባይ ላይ እንደ እባብ ነው የሚቀጠቀጠው እና ትክክለኛ ሚዛኑን ያልሳተ ፍርድ በየሁሉ ጉዳይ ያስፈልጋል። ፍርድ የምንሰጠው ፍርድ አለም ደግሞ የምንሰጠው ውሳኔ የዛን ግለሰብ የህይወቱ ዕጣ ፈንታ በእጃችን። አንዳንድ ሰው በህይወቱ ውስጥ በግል ህይወቱ ውስጥ የምትበላው ምግብ እስከ መምረጥ ይመጣል፣ ይደርሱልሃል፣ ወደ እንትን ይመጡብሃል። ሰዎች አንተን ለዳኝነት መርጦ በዚህ ጉዳይ ላይ የሆነ ነገር በል ስትባል ኃላፊነት በሚያስወስድ መልኩ ነው አንድ ጉዳይ ማውራት ያለብን። አሁን በየዩቲዩብ ቻናሉ በየፌስቡኩ የሚተረተረው ሰው ብዛት አሊያም ደግሞ ሁሉም ሰው ጸሐፊ ነው እውነቱን ለመናገር እኔም ጨምሮ፣ እንደውም አክቲቪስት ቢለኝ ይሻል ነበር አርቲስት ከሚለኝ እና ሁሉም ሰው ይተነትናል፣ ሁሉም ሰው ይጽፋል፣ ሁሉም ሰው ፖለቲከኛ ነው፣ ሁሉም ሰው ጠቅላይ ሚኒስትር ነው። ስለዚህ የየራሳችንን የየኃጢአታችንን መሸከም አለብን። ስንናዘዝ መጀመሪያ ላይ የነውራችንን ራሳችንን መስደብ አለብን። ከአስቴር ጋር እያወራን ነበረ ጀርባ ላይ አስቴር በዳኒ ነው የምትለው እሷ ዳ የሚል ድምፅ አለ። በቋንቋ ህግ ድምፅ የሚፈጠረው አየር ወደ ውጭ ሲወጣ ነው። በኦሮምኛ ቋንቋ ብቻ ነው ዳ የሚል ድምፅ አለው። ዳ አየር ወደ ውስጥ ስንስብ ነው የሚፈጠረው ድምፁ እና ስለ ስሟ በዚህ ገጠም ነገር እያወራን ነበረ። የማስታወቂያ መጥፎ የለውም በሚለው ነው የተነሳው። ማውራት ስላለብኝ ነው ይህ ጉዳይ የመጨረሻ ርዕስ። ሰሞኑ ፌስቡክ ላይ ዘመቻ ነበር የተከፈተብኝ። ዘመቻው ምንድን ነው? በሆነ ጉዳይ ላይ ተነስተዋል እና የእነዚህን ጉዳይ በንቀት ንቋልኳል የሚለው ፖይንቱ አለም ደግሞ አልግጧል አላቅቷል ብለው ከሆነ ብሔር ጋር እንዳይነካኳል። ኦፍኮርስ እኔ የተናገርኩት ቃል በቃል ንግግሩን መድገም ስላለብኝ እኛ የሶስት ሺህ ዓመት ታሪክ አለን። እየተጣላን ያለ ነው በመቶ ዓመት ታሪክ። በተገኙበት ምግብ ስጧቸው የሚል መታወቂያ የሚያስፈልገን ድሆች ነን። ፖለቲካ፣ መንገድ መዝጋት፣ ድንጋይ ማዝነብ በእኛ ያለ መቅደም ያለበት ነገር አለ ብዬ አስባለሁ። እዚህ ሀገር ላይ
ትምህርት ቤት ያልተዳረሳቸው ቦታዎች አሉ። ዳስ ውስጥ የሚማሩ ተማሪዎች አሉ። እኔ ዋነኛ ዓላማ የዚህ ፕሮግራም ዳስ ውስጥ ለሚማሩ ላይብሬሪ ውስጥ መጽሐፍ ላልተሟላቸው ልጆች መጽሐፍ ለመግዛት ነው ይህ ፕሮግራም ዋና ዓላማ። ስለዚህ ቅድሚያ ልንሰጠው የሚገባው ጉዳይ እንደ ሀገር ከምንም በፊት ከክልልም ከዞን ከወረዳም ጥያቄ በፊት ኢትዮጵያ አሁን ያላት ዶላር 2 ወር ከ15 ቀን ያቆያት በብሔራዊ ባንክ ያላት ዶላር፣ የዛሬ ዓመት ኢትዮጵያ ያላት ዶላር 2 ሳምንት ነው የሚያቆያት። በዚህ ሰዓት አሁን ያለን ዶላር 2 ወር ከምናምን ያቆየን። ይህ ማለት ከሁለት ወር በኋላ ዶላር የለም ማለት ነው። ብሔራዊ ባንክ ሪፖርቱን ሲያወጣ የምትበላው የለህም፣ ድንጋዩን መልሰህ ትበላዋለህ ነው የሚለው። የጣልከውን ድንጋይ ነው ዳቦ አድርገህ የምትበላው። የለማ ገንዘብ ከየት ይመጣል? ሁሉም ድንጋይ ላይ ያለ፣ ሁሉም እየዘጋ ነው። ሁሉም አክቲቪስት ነው፣ ሁሉም ፌስቡክ ላይ ነው፣ ሁሉም ፖለቲከኛ ነው፣ የሚሰራ የለም። ስለዚህ የሆነ ሰዓት ላይ ይቆማል። ቅድሚያ መስጠት ላለብን ነገር ቅድሚያ ንስት ነው። ፖይ ቤተሰብ ውስጥ እኛ ቤት ለምሳሌ 9 ነን። ምግብ ትበላለህ ወይስ አትበላም ተብለ ነው የምንጠይቀው። ምግብ ብላ አንባለም። ምክንያቱም አንተ አለበላ ካል ያንተን አለመብላት የሚጠባበቁ ሰዎች ነው። በሳፋ በልተን አናውቅም። እኛ ቤት 9 ልጆች ስለሆንን ደፍታ የገዛችው ሳፋ በ30 ሰኮንድ ውስጥ ይሰበራል። ስለዚህ ሳህን ይዘን በሰልፍ እንቆም። ትሩ ስቶሪ ነው የምነግራት። በሰልፍ እንቆም። 40 ምንጭ አካባቢ ነው የተወለደው። እዛ ተከታታይ ማዘር ሴት ወለደች። ከዛ ሴት ተከታታይ ሲወለድ ከ1-3 ትንሽ አካባቢ ላይ ያ ወንድ ልጅ መምጣት አለበት ተባለ እና አባቴ እዛኔ የአንድ ወረዳ ባለስልጣን ተወለድኩ። በስለት በነገራችን ለዚህ ብዬ ያልመጣው ነው። በስለት ተወለድኩ እና ፋዘር ደስታው በጣም መቆጣጠር ስለተሳ ነው ወታደሮችን ጠረ ሚሊሻዎች እና አስተኮሰ ሁሉ ከዛ ተባረረ። የምሬ ነው። አሁን ባያስተኩስ አርፎ ቢቀመጥ ከዛ በኋላ እኮ 4 ወንድ ነው የወለደው። የምሬ ነው ብላችሁ እኔም በእግሬ አልሄድም ነበር። የባለስልጣን ልጅ ሆን እሱም አርፎ ስልጣኑን ቢያጠናክር ኑሮ እዚህ አይደረስም ነበር። እኛ ኢትዮጵያውያን እና አንድ ላይ ነው የምንኖረው፣ ተካፍለን ነው የምንበላው። አንድ ዩኤን ላይ የሚሰራ ጓደኛ ነበረኝ እና የሀገራቸውን ተመክሮ እያወሩ ተነሳና ከኬንያ የመጣው ይገርምሃል፣ እኛ ሀገር አለ የሃይማኖት መቻቻል አለ። እኛ ሀገር ለምሳሌ አንድ የተፈጠረ ነገር ልንገር አለውና አንድ ሙስሊም ጎረቤት እና አንድ ክርስቲያን ጎረቤት አሞች ነበሩ እና ሙስሊሙ በግ አስሮ ገበያ ሄዶ በጉ አመለጠ እና ያ ክርስቲያኑ በጉን አሳዶ መጥቶ አሰረ። በዚህ ደረጃ ነው የምንዋደደው አለ ኢትዮጵያዊ። ይሄ ለሱ በቃ አለ። ምክንያቱም ቢስሚላህ እና በስማ ብለን መበላውኛ ችግር የለብንም። ከዛ ይሄ ደግሞ ኢትዮጵያዊ ወጣና ምሳሌ ነገራቸው። የሚካኤል ቤተክርስቲያንን ለመስራት ሙስሊሙ ገንዘብ ያዋጣ ነበር አለ ነው ያሉት። ውሸት ነው ያሉት ሙሉ ደግሞ ስብሰባው ላይ ያሉ ሰዎች የተለያዩ ሀገር ዲፕሎማቶች ናቸው። በፍጹም አሉት፣ በፍጹም ሙስሊም የሚካኤል ቤተክርስቲያንን ለመስራት ገንዘብ አያዋጣ አይሆን፣ ይሄ የትም ዓለም የለም ብለው ተከራከሩ። ነው ኢትዮጵያ ውስጥ ነው አለ። ምክንያቱም እነሱ የሚያውቋት ይሄ እንዲ ውጭ ላይ ያለችው ኢትዮጵያ ነው። ሲኤንኤን የሚያውቃትን ኢትዮጵያ፣ ቢቢሲ የሚያውቃትን ኢትዮጵያ ነው የሚያውቁት እንጂ እኔና እናንተ የምናውቃትን ኢትዮጵያ እስቲ እንደው ማን ይሙት፣ በጣም የምትጠሉት ሰው፣ በጣም የማይመቻችሁ ሰው እንደው መንገድ ላይ ወድቆ ብታዩ ዝም ትላላችሁ? ሰው ቢመጣው አታገላግሉ? መኪና ቢገጨው የመኪናውን ታርጋ አትይዙ? እዚህ ውስጥ ነው ጥላቻችን ያለ። የሁሉም ሰው ጥላቻ አፉ ላይ ነው ያለ። ከልባችን ተቀላልተን አናውቅ። የምር ነገር ይሄ ለፕሮግራም ተብሎ እንደሚደሰኮር አይነት ዲስኩር አይደለም። አናውቅም ከልባችን ተቀላልተን። አመሰግናለሁ። ማለት እና እዚህ በጣም ግጥም ብሎ በሞላ አዳራሽ ውስጥ ማቅረብ እንዴት ደስ ይላል መሰላል።
አንዴ እስቲ ለራሳችሁ አጀብሉ። እንደዚህ አይነት ዝናብ እንደዚህ አይነት አስቸጋሪ አየር ያለ መምጣቱ በጣም የሚደነቅ ነገር ስለሆነ እሺ ግጥሜ ድሮ ናፋቂ ይላል። የዘመን ላቂ ፍቅፋቂ ጣሙ ያለቀ ጭማቂ መሽቶ ሲነጋ ሚጨልም ዳነ ሲባል ከሚታመም ከዚህ ዘመን አትደምረኝ ሰላም መስማት ነው ናፈቀኝ። ያክሱም ላሊበላ ስልጣኔ ዛሬም ብርቅ ሲሆን በዘመኔ ከትላንቱ የተሻለ ማየት ከናፈቀው አይኔ ትላንትና ላይ ነው ልቤ ትላንትና ያደላል ሚዛኔ። ዘመንህን ሳትመዝን ድሮ ናፋቂ እያልክ አትርገመኝ ከድሮ ተሻሽለህ እስቲ ተሽለህ አሳየኝ። የራሴን ግን ልንገርህ አዎ ድሮ ናፋቂ ነኝ። የሰላም ንፋስ ከናፈቀኝ መሽቶ እስኪነጋ ከራበኝ ወጥቶ መግባት ካሳቀቀኝ በዘር በቋንቋዬ ገፍትረህ ከሀገር ከምድሬ ባይተዋር ካደረከኝ አዎ ድሮ ናፋቂ ነኝ። በሀገሬ እየኖርኩኝ ሀገሬን ካስናፈከኝ አዎ ድሮ ናፋቂ ነኝ። በአንድነት ጥላ ስር መኖር በአንድ ሰንደቅ መከበር ለአንድ ዓላማ ተሰልፎ በፍቅር ሀገር አትረፎ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የኖረን ሕዝብ ታቅፎ ለማፍረስ ከሚዳዳ ለራሱ ተሰልፎ ለሴራ ተሰልፎ ከሚታገል አትደምረኝ። አዎ ድሮ ናፋቂ ነኝ። ሀገር ያቆየልኝ የዛ ትውልድ አጥንት ዘር ከማይቆጥረው የኢትዮጵያን ስም መጥራት ከማያንገሸግሸው ደሬት ለሀገር ክብር መሞት ለአንድነቷ መሰዋት በቅኝ ግዛት ከመገዛት ክብር ከተዋደቀላት ከዛ ትውልድ መድበኝ። ያኔ ነው ደስ የሚለኝ ለዛ ጀግና ክብር አለኝ። ከዚህ ዘመን አትደምረኝ። ባንዲራዬን ለሀገሬ ለአፍሪካ ለአህጉሬ ለነፃነት ምሳሌ አድርጎ ነጩን ካንበረከከው ከዛ ዘመን ደምረኝ ያኔ ነው የምረከው። ጸረ ኢትዮጵያ ኃይሎች የባንዳ ልጅ ቡችሎች በፈጠሩልህ አፍራሽ ወሬ ጠላት የሆንክ ለሀገር ጠላት የሆንክ ለሀገሬ ስድብ መስሎ ጠዋት ማታ ድሮ ናፋቂ ብትለኝ ቁርጥህን ወቀው ስማኝ አዎ ድሮ ናፋቂ። ኢትዮጵያን ከነክሯ ቆማ ማየት ነው የምመኝ የራሱ መኝታ ለቆ እግር አጥቦ ከሚያስተኛው እንግዳን ማባረር ሳይሆን መንከባከብ ከሚወደው ናልኝ ብሎ ወገኑ በፍቅር ከሚያስጠጋው ከየዋሁ ኢትዮጵያዊ ነው ግብሬ የሚቀዳው። ምንም እኔን አይመስልም ድርጊትህን ስመዝ ነው ድሮ ናፋቂ ብትለኝ ደስ ነው የሚለኝ ስሰማ ቁርጥህን ወቀው ስማኝ አዎ ድሮ ናፋቂ ነኝ። ኢትዮጵያን ከነ ክብሯ ቆማ ማየት ነው የምመኝ።